ፈልግ አይደለም ከጅ አንድ ጉርሻ እንድንዘልቅ እንጂ እስከ መጨረሻ ከአንተ ጋር አኑረኝ ነውጸል ዛሬ የማካፍላችሁ ቃል የማስተምርበት ክፍል ስለ ኢየሱስ ስም ነው ሀሌሉያ በዚህ ስም የዳነ ሰውአለ ከአውሬው መንጋጋ ያመለጠ በዚህ ያለ ሁሉ ያስተውልም ማያስተውልም በዚህ ስም ጠላት የተበተነለት በዚህ ስም የዳነ በዚህ ስም ከአውሬው መንጋጋ ተነጥቆ የወጣ ነው ሃሌሉያ ኢየሱስ ይባረክ በፊልጵስዎስ ምራፍ ሁለት ላይ ከቁጥር ስምንት እስከ አስራ አንድ ያለውን ቃል አነባለው ውጭም ውስጥም ያላችሁ ሰዎች የጌታን ቃል በእጆቻችሁ የያዛችሁ ከእኔ ጋር አውጥታችሁ ታነባላችሁ ከቁጥር ስምንት ጀምሮ እንደዚህ ይላል ራሱን ባዶ አደረገ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ለሞትም ይኸውም የመስቀልን ሞት እንኳን የታዘዘ ሆነ በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው ከስምም ሁሉ በላይ ስምን ሰጠው አንድ ሰውስቲ አሜን ይበል ደግሜ ያነበዋለው በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው ከስምም ሁሉ በላይ ያለውን ስም ሰጠው ይህም በሰማይ በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው ቁጥር ዘጠኝ ላይ ሲናገር እግዚአብሔር ያለ ልክ ከፍ ከፍ አደረገው ከስምም ሁሉ በላይ ስምን ሰጠው ይኸውም በሰማይ በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው ይላል አንድ ሰው ስቲ አሜን ይባል ይህን ቃል እየሰማችሁ ጠላቶቻችሁ ሁሉ በዚህ ስም ከእግራችሁ በታች ይንበረከኩ ኢየሱስ የሚለውን ስም በዚህ ቦታ ላይ ሐዋርያ ጳውሎስ ለፊልጵስዎስ ሰዎች ሲናገር ሲያስረዳ እግዚአብሔር ያለ ልክ ከፍ ከፍ እንዳደረገው ተናገረ ይህን ቃል ከመናገሬ በፊት አንድ ነገር እንናስተውል ፈልጋለሁ በአማኞች ህይወት ላይ ከተሰጣቸው ታላቅና ዋና መሳሪያ የጨለማን ሥራ ከሚያፈርሱበት ከሚድኑበት ነገር መሃል አንዱ የኢየሱስ ስም ነው ዲያብሎስ በተለይ በመንፈስ ዓለም ላይ ሊሰማ ማይፈልገው ሊያይ የማይፈልገው ነገር ሁሌ የሚሸነፍበት መንገድ የኢየሱስ ስም ነው ጠገባችሁ ያለውን ሰው አንተ ታላቅ መሳሪያ አለህ በሉት እሱም የኢየሱስ ስም ነው በሉት ዲያብሎስ የኢየሱስን ስም የክርስቶስን ደም የመንፈስ ቅዱስን እሳት የእግዚአብሔርን ቃል ሲሰማም ሲያይም ሁሌ እንደተሸነፈ ነው ሁሌ ስራው እንደፈረሰ ነው አሜን አትለው ለምን ሲባል በዚህ ስፍራ ላይ ስለ ኢየሱስ ስም ሲናገር ሐዋርያው ጳውሎስ ይህንን ስም እግዚአብሔር ያለ ልክ ከፍ ከፍ አድርጎታል በሰው አይምሮ ሊታሰብ በማይችል ሁኔታ ከፍ ያለ ስም ነው ሐዋርያው ጳውሎስ ሌላ ቦታ ላይ ፊልፕ ኤፌሶ 1 ቁጥር 21 ላይ ሲናገር ክርስቶስን ከሙታን ሲያስነሳው አለ ስለ ትንሣኤው መንፈስ ሲናገር ከአለቅነት ከሥልጣናት ከጌቶች በላይ አሁን ባለው ዓለም ብቻ ሳይሆን ሊመጣ ባለውም አለም ላይ ከሚጠራው ስም በላይ ስምን ሰጠው ይላል ይህ ስም ከአለቃት ከሥልጣናት ከጌቶች ከኃይላት በላይ ነው አንድ ሰው ጮኸ ኢየሱስ ይበል ድገም ውስ ሁላችሁ የምታቁትን ሁሌ የምጠሩትን ስም ነው እየተናገርኩ ያለውት ዛሬ ነገር ግን ዛሬ ይህንን ቃል እየሰማን ይህንንም ቃል ከሰማን በኋላ በዚህ ስም እንጸልያለን እግዚአብሔር አምላክ በብዙ ሰዎች ህይወት ላይ ታምራት ያደርጋል ያለ ልክ ከፍ ከፍ አደረገው ይልና በሰማይም በምድርም ከምድርም በታች ያሉ ሁሉ ጉልበት ያላቸው ነገሮች ሁሉ ለዚህ ስምን ይላሉ አለ በረከካለሁ ለማን ስም ጥሩ ትስቲ ለዚህ ነው ከሳሽህ ዲያብሎስ ይህ ስም ሲጠራ ማይወደው አሜን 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 መጽሐፍ ቅዱስ ሐዋርያ ሥራ ምዕራፍ ሁለት ቁጥር 21 ላይ ሲናገር የጌታን ስም የሚጠራ ይድናል ይላል ልክ ኢየሱስ ብላችሁ ስትጣሩ በዛ ስፍራ ላይ የሚያድን የመንፈስ ቅዱስ ኃይል ይገለጣል አንድ አማኝ ካለ ጮኸ አሜን ይበል ይህን ቃል እየተናገር ልብ ብላችሁ እንድታስተውሉ ፈልጋል የኢየሱስ ስም በተጠራበት ቦታ ላይ ሁል ጊዜ ሁለት ነገር ይሆናል የማን ስም በተጠራበት ቦታ ላይ እስቲ የኢየሱስ ስም በሉ ድገም ውስጤ ሁለት ነገር ይሆናል አንደኛው ነገር ኢየሱስ ብላችሁ ስትጣሩ የስሙን አብሮነት ለመግለጥ መንፈስ ቅዱስ በዛ ስፍራ ላይ ይገለጣል መንፈስ ቅዱስ ሊሰራ ይንቀሳቀሳል ለምሳሌ በእናንተና በሞት መካከል አንድ እርምጃ ቀርቷችሁ ባለበት ኢየሱስ ስትሉ ሊያድናችሁ መንፈስ ቅዱስ ይገለጣል እዚህ ነው መጽሐፍ ሲናገር የጌታን ስም የሚጠራ ይድናል ይላል ፀሐይ ወደ ጨለማ ይቀየራል ጨረቃም ደግሞ ወደ ደም ይለወጣል ይልና የጌታን ስም የሚጠራ እሱ ግን ይድናል ይላል አንድ ሰው እጁን ከፍ አድርጎ መዳን በሌላ በማንም የለም ይላል እንድንበት ዘንድ በሎ ከሰማይ በታች የተሰጠ ሌላ ስም የለም በሎ ሃሌሉያ በሰማይ በምድር ከምድር በታች እንድትድንበት የተሰጠ ስም ኢየሱስ ብቻ ነው አንድ ሰው እጆቹን ከፍ አድርገው ኢየሱስ ይበል ሐዋርያ ሥራ ምዕራፍ 4 ቁጥር 12 ላይ በመንፈስ ተሞልቶ ያሰበካቸው ቃል ነው ወደ ተነሳውበት መጀመሪያው ተነሳውበት ሐሳብ ልናገር ኢየሱስ ብላችሁ ስትጠሩ ሁለት ነገር ይሆናል አንደኛው ማን ይገለጣል መንፈስ ቅዱስ ይገለጣል አሜን አሜን ሐዋርያ ሥራ ምዕራፍ 3 ላይ ልሰዳችሁ ቁጥር 7 ላይ ስታዩ አንድ ሰው አለ የኢየሱስ ስም ተጠርቶለት በህይወቱ ላይ የኢየሱስ ስም ታውጆበት ወዲያውኑ የትንሳይ ኃይል ተገልጦ ከእጅና ከእግሩ ላይ ሰንሰለት ወድቆ የአመታት ታሪክ የተቀየረለት ሰው ዛሬም በአንድ ሰው ህይወት ላይ ይስም ይገለጣል የአመታት ታሪክ ይለወጣል አረ ስራ ሶስት ላይ ብዙዎቻችሁ ታቁታላችሁ ይህ ሰው ከተወለደ ጀምሮ ሽባ ነው በመቅደስ ደጃፍ የሚተኛ ነው ጠዋት ሰው አንስቶ እዛ ያመጠዋል ማታ ወስዶ ደግሞ ወደ ቤቱ ያስገባዋል ከተወለደ ጊዜ ጀምሮ ከአርባ ዓመት በላይ ሽባ ነው ስለዚህ አርባ ዓመት ሙሉ በተመሳሳይ ህይወት በተመሳሳይ ታሪክ በሽባነት ህይወት ውስጥ ነው የሚኖረው መልካም በምትበል ደጅ በራፍ ላይ ቁጭ ብለው ይለምናል ከሰው የሚለምነው ጊዜያዊውን ነገር ለማስታገስ የሚበላውን ነገር ለመቀበል የሚለብሰውን ነገር ለማግኘት ከሰው ይለምናል አንድ ቀን ግን ስሙን የተሸከሙ ሰዎች በዛ ስፍራ ላይ ተገለጡ ዛሬም ነገሮቻችሁን የሚቀይር የስሙ ኃይል በዚህ ይገለጣል በዚህ ምድር ላይ ያለን ስራት የሚበጥስ የስሙ ኃይል ይገለጣል የጨለማን ስራት የሚበጥስ ኃይል ይገለጣል በጣም የሚገርመኝ ነገር በዘጠኝ ሰዓት ላይ ጴጥሮስና ዮሐንስ ወደ መቅደስ መጡ ሲመጡ ይህ ሰው ይለምናል ከእነሱ አንድ ነገር ለመቀበል እያሰበ ሲለምናቸው እንደዚህ አሉት አንተ ሰው ትኩር ብለ ምን በለን አሉት ተመልከተናል ሰውየውም ከነሱ የሆነ ነገር ለመቀበል ትኩር ብሎ ተመለከታቸው እንግዲህ ገንዘብ የሚጠይቁ ሰዎች አይታችሁ ከሆነ አንድ ሰው በዚህ እያለፈ ካለ ሌላም ሰው ካለ ሁሉንም ለመድረስ ስለሚፈልጉ አይናቸው ሁሉም ሰው ጋባ እንዲ ያርፋል አንዴ እዚህ ነው አንዴዛ ነው ነው ለምንም ያስፈልጋቸውን ነገር ለመቀበል ማለት ነው በጣም የይገርመው ነገር እነዚህ ሰዎች ምን አሉት ትኩር ብለ ምን በለን እሱም የሆነ ነገር ከነሱ ለመቀበል ትኩር ብሎ ተመለከታቸው ልክ ትኩር ብሎ ሲያያቸው የሆነ ነገር እቀበላለሁ ብሎ ነው ወዲያውኑ እንደዚህ ያሉት ብርና ወርቅ የለንም ማለት አንድ አማኝ ካለ ጮሆ የሚገርመው ብርና ወርቅ የለንም ሲሉት አንድ ነገር ሳያስብ አይቀርም በቃ እነዚህ ሰዎች ብርና ወርቅ ባይኖራቸው ልብስ ይኖራቸዋል ወይ ምግብ ይዘዋል ወይ ምግብ ይሰጡኛል ብሎ ሳያስብ አይቀርም እነሱ ሰዎች ግን ብርና ወርቅ ሊፈታውን ሊፈታ የማይችለውን ነገር በህይወቱ ላይ ታሪኩን የሚቀይርበትን ነገር ተሸክመው ነው ሄዱት ስሙን ተሸክመው ነው ሄዱት አንድ ሰው የኢየሱስን ስም በነገስታት ፊት በጨለመው ዓለም ፊት በኢየሱስ ስም ይሸከም እግዚአብሔር ጳውሎስን እንኳን ሲጠራው ስሜን በነገስታት ፊት ትሸከማላ ጠገባቸው ያለውን ሰው ስሙን መሸከም ይሆንልበሉት አሜን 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 የትኛው ተራራ ከፊት ይቆማል ስትገለጥ ሸለቆ የሆነ ነገር በውሃ ይሞላል የሞተ ነገር ይነሳል እነዚህ ሰዎች ያሉት ይህን ነው ብር እናወርቅ የለንም ያለንን ግን እንሰጠሃለን በናዝሬቱ በኢየሱስ ሰም ተነስና ተመላለስ አንድ አማኝ ካለ በደንብ ጮሆ ይበል በናዝሬቱ በኢየሱስ ሰም ተነስና አርባ ዓመት ሙሉ አስሮ የተቀመጠበትን ጉዳይ የኢየሱስን ስም ሲጠሩ የትንሣኤ ኃይል ተገለጠ እግሩ ላ ያለ ሽባነት ተሰበረ ሃሌሉያ ዛሬም በአንድ ሰው ሕይወት ላይ መንፈሳዊ ሕይወቱን ሽባ ያደረገበት መንገዱን በዘጋበት ነገር ላይ ይህ ስም ኃይል በኢየሱስ ስም ይገለጣል ጠገባችሁ ላለ ሰው የኢየሱስ ስም በተጠራበት ቦታ በሎት መንፈስ ቅዱስ ይገለጣል መንፈስ ቅዱስ የሚገለጠው የሰው ስም ሲጠራ አይደለም መንፈስ ቅዱስ የሚገለጠው የኢየሱስ ስም ሲጠራ አሜን አሜን ሁለተኛው ደግሞ የኢየሱስ ስም ሲጠራ የጨለመው ዓለም ስፍራ መልቀቅ ይጀምራል አንደኛው የትንሣኤ ኃይል ሲገለጥ ሁለተኛው ደግሞ የጨለመው ዓለም ስፍራ መልቀቅ ይጀምራል ታምናላችሁ በዙሪያችሁ የሚገዳደራችሁ ጨለማ አሁን እጃችሁን ከፍ አድርገው ኢየሱስ ብላችሁ ተጣሩ አሁን ከአንዳንዶች ዙሪያ እየተበተነ ነው ያለ መጽሐፍ ማርቆስ 16 ቁጥር 17 ላይ ሲናገር ያመኑት እነዚህ ምልክቶች ይከተላቸዋል አለ በስሜ አጋንንትን የኢየሱስን ስም ሲጠሩ አጋንንት ስፍራ ይለቃል አንድ አማኝ ከዚህ ሄዱ አንድ በቱ በስሙ ኃይል ይሞላ አጋንንት ስፍራ የሚለቀው ስሙ ሲጠራ አሜን አሜን ይህ ስም ሁሌ ስለምንጠራው ሊቀልብን አይገባም አሜን አሜን አሁን ለምሳሌ ሁላችሁ ልክ የሆነ ሰው እየሰረቀ ብታገኙት እየሰረቀ እያለ ብታገኙት ድንገት ብታገኙት ተደብቃችሁ እንኳን ፖሊስ መጣ ብትሉት ያ ሰው የዘና ብሎ መስረቁን ይቀጥላል ፖሊስ የሚለውን ስም ሲሰማ እግር ያውጪም ብሎ ይሄዳል እንግዲህ ወይ ሌባው ትንሽ አይምሮን የሚነካው ከሆነ ፖሊስ መጣ ሲባል ዝም ብሎ አይሰርቅም መጣ ሲባል ወዲያውኑ ለማምለጥ ይዘጋጃል ፖሊሱ ሳይመጣ እንኳን ስም አውቃችሁ ስትጣሩ ያዛጋ ያለው ስሰውዬ ስፍራ ለመልቀቅ ይዘጋጃል ልክ በጨለመው ዓለም ላይም ኢየሱስ ብላችሁ ስጠሩ አይደለም ኢየሱስ በሙሉ ክብሩ በሙሉ ማንነቱ ተገልጦ አይደለም ስሙ ሲጠራ የዲያብሎስ ስራ ይበተናል አንድ አማኝ ካለ ጮሆ አሜን ይበል ለምን ሲባል ስሙ ከፍ ያለ ነው ያለ ልክ ከፍ ከፍ ያለ ነው አጋንንቶች የሚወጡት በሌላ ስም አይደለም አጋንንቶች የምታወጡት የመንፈስ ቅዱስን ስም የእግዚአብሔርን ስም እየጠራችሁ አይደለም አጋንንቶች እንዲወጡበት ያለ ልክ ከፍ ከፍ ያለ ስም የኢየሱስ ስም ብቻ ነው ስም የጨለማን ስራት ከመፍታት ባሻገር እንኳን እኛን ከጨለማ ወደሚደነቅ ብርሃን ይህ ስም ነው ለዚህ ነው ቃሉ ዮሐንስ 112 ላይ ለተቀበሉት በስሙ ለሚያምኑት ይላል ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጥቷቸዋል የዳን ነው እንኳን በዚህ ስም ነው የብዙዎች ህይወት የተቀየረው በዚህ ስም ነው ለዚህ ስም እልልታ ጭብጨባ አምጡለት የክርስትና ሩጫችሁን በድል የሚያስጨርሳችሁ በምትሄዱበት ቦታ ሁሉ የጨለማን ስራ እያፈረሳችሁ ገዢ ሆናችሁ እንድትኖሩ የሚያደርገው ይህ ነው ሲጃችሁን ከፍ አድርጉና ስለ ስምህ አመሰግንሃለሁ በሉት ድገሙ ድገሙ በሉ እስቴ የመጨረሻ ለጌታ ክብር አምጡለት እስቴ። ዛሬ እዚህ ስፍራ ላይ ኢየሱስ ብለን ስንጸልይ የአመታት የዘመናት እስራት ሁሉ ይበጣጠሳል ኢየሱስ ብለን ስንጸልይ የተዘጋ ውደጅ ይከፈታል አጠገባችሁ ላለ ሰው የተዘጋብ ነገር እንኳን በዚህ ስም ይከፈትልሃል በሉት አሜን አሜን መጽሐፍ እንኳን ዮሐንስ 14 ላይ ሲናገር በስሜ የምትለምኑትን ነገር ሁሉ አደርገዋለሁ አለ ኢየሱስ ዝቅ ብሎ አብ በወልዲ ከብር ዘንድ በስሜ የምትለምኑትን ነገር ሁሉ አደርገዋለሁ ጸሎታችን የሚሰማውና መልስ የሚመጣው እኛ ለቅሶ ስላበዛን አይደለም በሚያማምሩ ቃላቶች በጌታ ፊት ስለ ጮኸን አይደለም ልክ ስሙን ይዘን በአብ ፊት ስንቀርብ በጸጋው ዙፋን ፊት ስንቀርብ ስሙን እየጠራን በምልጃ በጸሎት በጌታ ፊት ስንቀርብ የጸሎታችንን መልስ እንቀበላለን እስቲ ቀኝ እጃችሁን ከፍ አድርጎ ታምናላችሁ በስሜ የምትለምኑትን ነገር ሁሉ አደርገዋለሁ ብለዋል አሜን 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 እስቲ ኢየሱስ ብላችሁ ተጣሩ ዛሬ በሎ መንፈሴ ያግኘኝ አምኖ የተናገረ ከዚህ ቤት ሳይወጣ መንፈሱ ያገኘዋል ያገኘዋል አንድ አማኝ ካለ እጁን ከፍ አድርጎ ብለው ይቀበል ስሙኝ በዚህ አጋጣሚ ነብሳችሁን ለኢየሱስ ያልሰጣችሁ መዳን ያለው በዚህ ስም ብቻ ማምለጥ ያለው በዚህ ስም ብቻ አንዳንዶች ደግሞ በጌታ ሆናችሁ የተለያየ አይነት ጨለማ የከበባችሁ ለሞትና ለእናንተ በመሐላችሁ አንድ እርምጃ የቀረባችሁ ሰዎች አንዳንዶች ስራችሁ ተበላሽቶ በተለያየ አይነት ተስፋ መቅረት ውስጥ ያላችሁ ዛሬ ይህ ስም ታሪካችሁን ይለውጣል ያ አርባ ዓመት ሙሉ ሽባ የነበረውን ሰው የአርባ ዓመት ታሪኩን የበሽታውን መዝገብ ዘግቶ አዲስ ምራፍ እንደከፈተለት አለው በዚህ ጉባኤ ዛሬ የቀድሞ የውርደት መዝገብ በዚህ ስም ይዘጋል የክብር መዝገብ ይከፈታል የሞት መዝገብ ይዘጋል የኃይል መዝገብ ይከፈታል አንዳንድ ሰዋይ ነበር ለሊት ላይ ብዙዎች በተለያየ አይነት ሰልፍ በተለያየ አይነት ድግምት ስራቸው መንገዳቸው ጤንነታቸው ተከባይ ነበር እግዚአብሔር ግን አንድ ነገር ብሎኛል ዛሬ ስሜን ተጠራለ ባሉበት ስፍራ ሁሉ መፈታት ይሆናል አለ አይደለም እዚ የመጣ ዛችሁት የመጣችሁት ጉዳይ ቅርና ቤት ያለው ጉዳይ ይፈታል ስም በማን ስም ልስማችሁ አውርያ ስራ ምዕራፍ አራት ላይ እየጨረስኩ ነው ደቀ መዛሙርቱ ሰበሰባቸውና አርባ ዓመት ሙሉ የነበረው ታሪክ ተቀይሮ ስላዩ በጣም ተገርመው በማን ስም በማን ኃይል ይንን አደረጋችሁ አንድ ሰው ከዚህ ሲሄድ በምንድነው ነው ታሪክ ተብሎ ሰፈሩ ላይ መነጋገሪያ ይሆናል መንደር ላይ መነጋገሪያ ይሆናል ስሞኝ መልሱ እንዳይጠፋባችሁ ታሪካችሁን እየለወጠ ያለው የኢየሱስ ስም ነው አዲስ መዝገብን እየከፈተ ያለው የኢየሱስ ስም ነው በሽታን እየነቀለ ያለው የኢየሱስ ስም ነው መልሱ ይሄ ነው በማን ስም በማን ኃይል ለሚለው በኢየሱስ ስም በማን ኃይል ለሚለው በትንሳይ ኃይል ታዳፈለኮታሪያካያስ አሁን እየነገርኳችሁ ያለው ቃል ሲምፕል ይመስላል። ነገር ግን ተራራን ሜዳ እያደረገ ነው የሚያልፈው ሸለቆን በውሃ ይሞላል የብዙዎችን መዝገብ ይለውጣል አንድ አዋጅ እናውጃለን ዛሬ ይህን ስም ስንጠራ የችግር ምራፍ ከሕይወታችሁ ይቆማል የበሽታ ምራፍ ከሕይወታችሁ ይቆማል የሞት ምራፍ ከዙሪያችሁ ይበተናል ያስጨነቃችሁ ምራፍ ከህይወታችሁ ላይ ይቆማል አንድ ሰው ጮሆ ቆሞ ኢየሱስ ይባል ድገም የመጠረሻ የመጨረሻ ስም ካለቃት ከስልጣናት ከጌቶች ከኃይላት ከነገስታት በላይ ነው እስቲ በላይ ነው በሉ ድገም ውስቲ እንደ ቆማችሁ ለሁለት ሰው መልእክት ነገሩልኝ በዚህ ስም ታሪክህ ይለወጣል በሉልኝ ለሁለት ሰው ስሞ እንግዲህ ለማመን የሚከብደው ሰው አለብዬ አላስብም ለምን ትናንትና አዋራችንን አራክፎ ከጨለማ ያወጣን ይህ ስም ነው ዛሬም ካለህበት ክብር ወደ ሌላ ክብር የሚያሻግር ስም ነው ጌታ አሳይሶኛል የብዙዎች ህይወት ላይ የተቀመጠ መንገዳቸውን የዘጋ ጨለማ በዚህ ስም ይወድቃል ብዙዎች ሰንሰለት ከመንገዳቸው ላይ በዚህ ስም ይወድቃል የብዙዎች ተራራ ሜዳ ይሆናል ለብዙዎች ያስጨነቃቸው ነገር በዚህ ስም ይነቀላል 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 እንደ ቆማችሁ እስቲ ክብር አምጡለት ብዙ ቦታዎች ላይ አንዳንድ ሰዎች ጥያቄ ይፈጥራሉ ከኔ ጋር የሚሄዱ በመልእክት ላይ ሲሰሙ የእግዚአብሔር ሰው እንዴ ሁሌ በምትሄድበት ቦታ ይሄን መልእክት ትናገራል ይሉኛል ሌላ መልእክት ምን ልናገር ታሪክ የሚለውጠው እሱ ነው እስራት የሚፈጠው ኢየሱስ ስም አሜን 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 አትናገሩ ብለው ቢያስጠነቅቁን ራሱ ይብስብናል እስቲ ኢየሱስ ብላችሁ ተጣሩ ድገም ውስቴ እችን ልናገርና እንደ ቆማችሁ እንጸልያለን ሐዋርያት ሥራ ምዕራፍ አራት ቁጥር 29 ላይ ሐዋርያቶች አንድ ነገር በርቶላቸዋል እነዚህ ሰዎች ተገልጦላቸዋል ከብዙ ዛቻ ከብዙ ማስፈራራት በኋላ ሐዋርያ ሥራ አምራፍ 4 ቁጥር 29 ላይ ስታነቡች በራቸውን ዘግተው ተመልሰው እየጸለዩ ነበር እንዲህ ብለው ጸለዩ አቤቱ ወደዛቻቸው ተመልከት በቅዱስ ብላቴና በኢየሱስ ስም ድንቅና ታምራትን አድርጋል ምን እንደገባቸው ታቃላችሁ የድንቅና የታምራት ምንጩ የኢየሱስ ስም ነው ስለዚህ በናዝሬቱ በኢየሱስ ስም ድንቅና ታምራትን አድርጋሉት ጌታ ፊት ሲጸልዩ አጠገባችሁ ላለ ሰው የድንቅና የታምራት ምንጩ በሉት የኢየሱስ ስም ነው ዛሬ ማን ድንቅና ታምራት ሊሆንለት የሚፈልግ ሰው በአገልግሎቱ በስራው በጤንነቱ በህይወቱ ላይ አውጅ አለው እንደ እግዚአብሔር ነቢይ በኢየሱስ ስም ይሁንላችሁ በኢየሱስ ስም ይሁንላችሁ አይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበው እግዚአብሔርን ለሚወዱ አዘጋጅተዋል እንደሚል ይሁን በናንተ ላይ በስሙ ኃይል ይሁን